ስማል ፕሮግራም እንግዳይ ነኝ። ዛሬ ይዤላችሁ የመጣሁት በአገራችን በኢትዮጵያ ውስጥ ባለው ሰርከምስታንስ በመመስረት ለእግዚአብሔር ጸሎት እንድናቀርብ እፈልጋለሁ። ራሴም ሰሞኑን ለእግዚአብሔር ያው ባለማቋረጥ ለኢትዮጵያ እየጸለይኩ ነበረ እና በተለይ ኢሳያስ ምዕራፍ 61 እና 62ን በማጠናበት ጊዜ በእግዚአብሔር ቃል ተመርቼ ለአገራችን ለኢትዮጵያ ጸሎት እንዳቀርብ የእግዚአብሔር መንፈስ አግዞኝ በዛ በታነጽኩበት በዛ በልቤ በተቀናበት መንገድ አድርጌ ዛሬ ደግሞ ከእናንተ ጋር መጥቼ እንድጸልይ ስለፈለግኩኝ እናንተም ልባችሁን የተሰበረውን ልብ እንዲያቀናላችሁ የእግዚአብሔር ቃል የተጻፈልን ልባችንን እንዲያቀና ነው ይላል። ትምህርት ሊሰጠን ነው ይላል። ሊገስሰን ነው ይላል። ሊመክረን ነው፣ የጽድቅን መንገድ ሊመክረን ነው ይላል። እና የእግዚአብሔርን ቃል በማነብበት በማጠናበት ጊዜ የመከረኝ የእግዚአብሔር ቃል አለ፣ የተገጸስኩበት አለ። ልቤ ደግሞ ባዘነበት በተሰበረበት ጊዜ ደግሞ ልቤን ያቀናው በእግዚአብሔር ቃል ነው እና ይህንን ቃል ይዤላችሁ ከእናንተ ጋር መጥቻለሁ እና አብረን ዛሬ በአንድ ልብ ተሰባስበን እናንተም ልባችሁ መንፈሳችሁን አዘጋጅታችሁ አብረን እንድንጸልይ እፈልጋለሁኝ። እግዚአብሔር በቃሉ ብዙ ተናግሮናል። እንዲያውም ሳታቋርጡ ጸልዩ ይላል የእግዚአብሔር ቃል እና ሳናቋርጥ ምድራችን ምሕረት እስክትመጣላት በደል፣ ስርቆት፣ ግፍ፣ መገደል እንዲያ እስኪያቆም ድረስ ሳናቋርጥ በእግዚአብሔር መንፈስ መጸለይ አለባችሁ ይላል የእግዚአብሔር ቃል እና በቃ አምላካችን ጋር እንድንጮ በአንድ ልብ ሆነን እግዚአብሔር መልስ እስኪሰጠን ድረስ ጸሎታችንን ማቆም የለብንም። በተለይ በሀገራችን ባለው ዙሪያ ማለቴ ነው እና ይህንን ነገር አብረን እንድንጸልይ ይፈልጋለሁ። መነሻ ቃል ብዬ ያስኩት ትንቢተ ኢሳያስ ምዕራፍ 61 ቁጥር 8 ላይ ነው እና እግዚአብሔር በደልን እንደማይወድ እግዚአብሔር ፍርድን የእውነት ፍርድ እንደሚሰጥ የሚያያይዝ ቃል ስለሆነ እሱን መደራደሪያ አድርገን ለጸሎታችን ይዘን በዛ ቃል እና በሌላም ደግሞ የእግዚአብሔር ቃል በሚረዳን በኩል አድርገን እንጸልያለን እና ይህንን ነው ለዛሬ ይዤላችሁ የመጣሁት። እሺ፣ ትንቢተ ኢሳያስ ምዕራፍ 61 ቁጥር 8 የእግዚአብሔር ቃል እንዲህ ይላል። እኔ እግዚአብሔር ፍርድን የምወድ ስርቆትንና በደልን የምጠላ ነኝ፣ ፍርዳቸውንም በእውነት እሰጣችኋለሁ ይላልና ይህንን ነው እግዚአብሔር ምንድን ነው የሚለው? በደልንና ስርቆትን የምጠላ ነኝ ይላል እግዚአብሔር። ማንነቱ እውነትነቱ ምንን ይጠላል? በደልን ይጠላል፣ ስርቆትን ይጠላል። ስለዚህ እኔ በእውነት ፍርድ ፈርድላቸዋለሁ ይላል እና የሀገራችንን ሰዎች ይዘን በቃ እንድንጸልይ ስርቆት እንዲያቆም በደል እንዲያቆም እግዚአብሔር የሚወደው ነገር ስላልሆነ አምላካችን ፍረድልን፣ የእውነት ፍርድን ፈርዳለሁ ስላለ በዚህ ቃል እንዲፈርድልን የእውነቱን ፍርድ እንዲፈርድ የስርቆትን በደልን እንዲያቆም ግድያን እንዲያቆም በሀገራችን ውስጥና ምድራችንን እንዲምር እንዲራራልን እኛንም ደግሞ ለንስሐ ህዝባችንን ለንስሐ እንዲያቀርብልን በጸጋው እንዲያገዘን እንጸልያለን እና ይህንን እንትን እንድታስተውሉ ይፈልጋለሁ። እሺ፣ እግዚአብሔር አባታችን አምላካችን አዳኛችን ፈጣሪያችን የሆንክ አምላክ አንተ ነህና እስከ በደላችን እስከ ኃጢአታችን በአንተ ጋር እንቀርባለን። እጠበን እንላለን፣ መልሰን እንላለን፣ ራራልን እንላለን። ሁላችንንም አጥፍተናል ጌታ አባቶ፣ አንተ ግን ይቅር በለን። ምህረት ብዙ ስለሆነ ይገባናል በማለት አይደለም፣ አንተ ምህረት ብዙ ስለሆነ
ቁጣ ደግሞ እንትን ቁጣ የዘገየ ነው፣ ትንሽ ነው። ምሕረት ግን ብዙ የሆንክ አምላክ ስለሆንክ አንተንም መድረሻችን አንተነ ለውጥ የምታመጣው ለሀገራችን ለኢትዮጵያ ብለን እስከ በደላችን እስከ እጠበን ብለን እንመጣለን። አባታችን የልጅ የጌታችን ኢየሱስ ክርስቶስ ደም ይጠበን፣ በደላችንን ይቅር እንዳልከን እናምናለን በሱ አባታችን። አሁንም ደግሞ ያለውን በደል ይቅር በለን፣ ያለውን መጠላላት፣ ያለውን መከፋፋት ሁሉ ይቅር በለን አባታችን። ምሕረት አድርግልን፣ ከበደላችን እንመለሳለን። ለምድራችን ራራ፣ ለሕዝባችን ራራ ብለን አባታችን በትህትና አንተ ጋር ወደ ዙፋን በእምነት ጸጋ ዙፋን ላይ እንቀርባለን አባታችን። አንተ የጽድቅን መጎናጸፊያ አልብሰን ብለን እንላለን አባታችን። የመዳንን ልብስ አልብሰን አባታችን ብለን እንላለን አባታችን። አግዘን እርዳን ብለን እንላለን። ታላቁ አምላካችን ንጉሱ አምላካችን ሩሩህ ስለሆን ከአንተ ጋር እንመጣለን አባታችን። ምህረት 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 ለሀገራችን፣ ምህረት ለህዝባችን፣ ምህረት ለኢትዮጵያ ብለን እንማጸናሃለን አባታችን። ለተከፋፋንበት ለበደላችን ሁሉ ይቅር በለን ብለን እንላለን አባታችን። አንተ ጋር ስንመጣ እረፍት እናገኛለን፣ ልባችንን ታቀናለን አለ አባታችን። ነፍሳችን እረፍት ያገኛል፣ ነፍሳችን ደስታ ያገኛልና አላንተ እዚህ ምድር ላይ ምንም የሚያስደስት ነገር የለም። ህልውናህን እንጠይቀሃለን። ህልውና ይታይኝ ሀገር ኢትዮጵያ ድረስልን ብለን እንላለን አባታችን። ተሰብስበን በአንድነት በአንድ ልብ ተሰብስበን ምህረት ብለን እንጠይቀሃለን አባታችን። አግዘን አግዘን ብለን እንላለን። መንፈስ ይምራን፣ ለንስሐ ያብቃን። መንፈስ ሩሩህ ያድርገን፣ መንፈስ ይለውጠን፣ መንፈስ የጽድቅ መንገድ ይምራን፣ መብራታችን ይሁን ብለን እንላለን አባታችን። ድክመታችንን ውሰድልን፣ ድክመታችንን ለድክመታችን እንራራለን፣ ለለቅሷችን ደስታን አምጣ አባታችን። ለቅሷችንን ውሰድልን፣ ሐዘናችንን ድንጋጤያችንን ፍርሃታችንን ውሰድልን ብለን በኃይልህ አበርታን ብለን እንለምንሃለን አባታችን። የአንድነትን መንፈስ ለኢትዮጵያኖች ትሰጥ ዘንድ የመዋደድን መንፈስ የቅንነት መንፈስን ይቅር የመባባልን መንፈስን በምድራችን ውስጥ አበዛልን ዘንድ እንማጸናሃለን። አንተ ብዙ ይቅር ብለህናልና እኛም እርስ በራሳችን ይቅር የምንባባልበትን መንፈስ አዲሱን መንፈስ አዲሱን ወይን ጠጅ ታጠጣን ዘንድ ይቅርታን እና የደስታን ዘይቱን ታለብሰን ዘንድ እንለምንሃለን አባታችን። ራራልን ብለን እንላለን አባታችን። የታሰሩትን ፍታልን ብለን እንላለን ጌታ አባቱ። በበደል በሐዘን በግፍ የታሰሩትን ሁሉ ፍታልን በመንፈስ ብለን እንላለን። አንተ ስልጣን ሰጥቻችኋለሁ ማሰር ያለባችሁት እናንተ በምድር ያሰራችሁትን ብለህናል። ልጆቻችን ልጆችህንና አባታችን ያሰራችሁት በሰማይም ይታሰራል ብለሃልና ክፉ የታሰረ ይሁን። ክፉ መንፈስ በደልን የሚያደርግ የሚያጋድለንን የሚያጣላንን መንፈስ በጌታ በኢየሱስ ክርስቶስ ስምና ስልጣን የታሰረ ይሁን። አንተም ከሰማይ ሰርልን ብለን እንላለን አባታችን። የጨለማውን ጊዜ አሳጥርልን፣ የሐዘኑን ጊዜ የመከራውን ጊዜ አሳጥርልን ብለን እንለምንሃል እግዚአብሔር አባት ሆይ። አንተ የክፉን ሐሳብና እቅድ ትሰብርልን ዘንድ ታስርልን ዘንድ በኃይልህና በስልጣን ታዘው ዘንድ እንማጸናሃለን አባት። ቃልህን ላክልን በኢትዮጵያ ውስጥ ሰላም ብለህ ተናገር አባታችን። አንተ ኢየሱስ ክርስቶስ የመጣኸው ሰላም ልትሰጥ ነውና የክርስቶስ መንፈስ አገራችን ኢትዮጵያ ውስጥ ይደግ፣ ይብዛ፣ ይስፋፋ። ሰላም ለኢትዮጵያ ብለህ ቃል ላክልን አባታችን። ካለህበት ሆነ ቃል ከላክ አባታችን ሁሉ ነገር መልካም፣ ሁሉ ነገር ሰላም ይሆናልና የምድሩን ሰላም ሳይሆን የምንጠይቅ የሰማዩን ሰላም የመጣህበትን ዓላማ የማዳንን የመሸሸጊያን መንፈስ የእረፍትን መንፈስ ትሰጠን ዘንድ ለኢትዮጵያኖች ሁሉ ሕዝብ
እንማጸናለን። አባታችን የኢትዮጵያን ጠላቶችን በእውነት ፍረድባቸው ብዬ ለምንሃለሁ። አባቴ የጽድቅ አባት ሆይ ለኢትዮጵያ ሕዝቦች ሁሉ የጽድቅ አባት ሆነ ታያቸው፣ የመዳን ልብስ አልብሳቸው። አባታችን አልብሰን ብዬ ለምንሃለሁ። ለነፍሳችን ደስታ ስጠን፣ ለነፍሳችን እረፍት ስጠን ብዬ ለምንሃለሁ። በአመድ ፋንታ አክሊልን አልብሰን አባታችን፣ በለቅሶ ፋንታ የደስታን ዘይት አፍስስልን ብዬ ለመንኩ ጌታዬ። አባታችን መሸሸጊያችን አንተነ፣ መሄጃችን አንተነ፣ አዳኛችን አንተነ። ኢትዮጵያ አላንተ ባዶ ናት። ምድር ሁሉ አላንተ ባዶ ነው፣ ጨለማ ነው። ጌታ አባቴ ብርሃን ሆነ ትገለጥልን ዘንድ በእያንዳንዳችን ልብ ውስጥ ገባ ዘንድ እኛም ደግሞ ከበደላችን የምንመለስበትን የንስሐ ዘመን ትሰጠን ዘንድ እማጸንሃለሁ። አባታችን ምድራችንን ባርክልን፣ ምድራችንን እህሉ ይደግ፣ ብዙ ንፈስ፣ ረሃብን አቁም አባታችን፣ መሰደድን አቁም ጌታችን ብለን ለመን፣ መጋደልን፣ በደልን፣ ስርቆትን አባታችን የጽድቅ መንገድ አልብሰን የጽድቅን መንገድ አሳየን አባታችን። በቃልህ እንደግ፣ በቃልህ እንበርታ፣ በቃልህ እንዳን፣ በቃልህ የዘላለም ሕይወትን እናገኝ ብዬ ለመንኩ አባታችን። ቃልህን የደፈነ የክፉ መንፈስ ጆሯችንን አይናችንን የደፈነ ሁሉ አንደበታችንን የዘጋ መንፈስ ኢየሱስ ክርስቶስን ጌታን ኢየሱስ ክርስቶስን እንዳናይ የሚያደርግ እውነቱን መንገድ የጽድቁን መንገድ የዘላለምን መንገድ እንዳናይ የሚያደርግ የመናፍስቶች አሰራሮች ሁሉ በጌታ በኢየሱስ ክርስቶስ ስምና ስልጣን የታሰረ እና የተባረረ ይሁን ብዬ በጌታ በኢየሱስ ክርስቶስ ስም ለመንኩ አባታችን። የምስጋናን መጎናጸፊያ ደግሞ ስጠን ለህዝባችን አልብሰን ብዬ ለመንኩ ጌታ አባቱ። የኢትዮጵያ ሴቶችና ወንዶች ልጆች ካህናቶች አድርገህ አስነሳቸው። ያንተ ካህናቶች፣ ያንተ ህዝብ፣ ያንተ መጠሪያ አድርገህ ታስነሳን ዘንድ እንማጸናለን አባታችን። አባታችን ለወንዶቹ አክሊልን እንደለበሰ ሙሽራ አድርጋቸው ጌታ አባቱ። ለሴቶች ደግሞ ልጆች ደግሞ በጌጥ እንዳጌጠች ሙሽሪት አድርገን አባታችን የተዘጋጀን ዘይታችንን ይሞላል ሙሽራውን አንተን ጌታችን ኢየሱስ ክርስቶስን የምንጠብቅ እንድንሆን እርዳን አባታችን። ተዘጋጅተን ንስሐ ገብተን አንተን በጉጉት ዘወትር የምንጠብቅ እንድንሆን አድርግ። እንደነዛ እንደማያስተውሉት ልጃገረዶች ወይም ሴቶች አታድርገን አባቶች፣ አባቶችም አታድርገን ጌታ አባቱ። ተዘጋጅተን አንተን የምንጠብቅ ዘይትን፣ የደስታን ዘይት፣ የመዳንን ዘይት ሞልተን በመንፈስ ጸንተን እንድንጠብቅ እርዳን አባታችን። ለመንኩ የፍቅር አባት ፍቅር ሆነ ተገለጥል። የፍቅር አባት አገራችን በልባችን ውስጥ ግባ፣ አንኳኳ። ለምን ጌታ አባቱ የህዝቡን መኳንንቶች ይክፈቱል፣ ሴቶች ልጆች፣ ወንዶች ልጆች ይክፈቱል። ልባችንን ሁላ ለአንተ የተከፈተ ለአንተ ጥሪ የተከፈተ እንዲሆን አድርገን ጌታ አባቱ። ደንዳና ልባችንን አስወጣልን። ለስላሳውን ለአንተ የተመቸውን ቅን ትሁት የሆነውን ልብ ትከትልን ዘንድ እንማጸናለን አባታችን። ዝም አትበል ስለ ኢትዮጵያ ሀገራችን። ጽዮንን ዝም አልልም ብለሃልና፣ ስለ ኢየሩሳሌም ጸጥ አልልም ብለሃልና፣ ጽድቋንም እንደ ጸዳል መዳኗንም እስኪያበራ ፋና እስኪወጣ ድረስ እንደሚለው ቃል ለኢትዮጵያም ዝም አትበል እንልሃለን፣ ጸጥ አትበል እንልሃለን አባታችን። የኢትዮጵያ ጽድቅ እንደ ጸዳል መዳኗን እንደሚያበራ ፋና እስኪወጣ ድረስ ብለን ራራልን ይህን ብለን ለመንህ አባታችን። ኢትዮጵያን ለአገራችን ህዝባችንን ለአንተ አሳልፈን እንሰጣለን አባታችን። ሰላም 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 ያስፈልገናል ከማንኛውም ጊዜ የበለጠ። አንድነት ያስፈልገናል ከማንኛውም ጊዜ የበለጠ። ጌታችን አባታችን ለአንተ ትእዛዝ አንደኛው አምላካችንን በፍጹም ልባችን፣ በፍጹም ሀሳባችን፣ በፍጹም ኃይላችን፣ በፍጹም ልባችን እንድንወድን ይሄ አንደኛው ትእዛዝ ነው። ከዛ ደግሞ ወንድማችንን እንድንወድ እንደ ራሳችን፣ ባልንጀሮቻችን እንድንወድ እንደ ራሳችን ብለሃልና አባታችን አንተን በመውደድ ውስጥ በአንተ
ጥፋት የበዝ ተርፎ ደግሞ ወንድሞቻችንን ባልንጀሮቻችንን ሌላውን ህዝብህን የምንወድበትን አቅም የምናገኘው በአንተ ብርታትና በአንተ መንፈስ ሙላት ነውና መንፈስህ ይሙላን ብለን ለመነህ ጌታ አባቶ ኢትዮጵያንና ልጆቿን የሚጠብቁ መላእክቶች በቅጥራችን አቁም ብለን ለመነህ ጌታ አባቶ ቀንና ሌሊት ከቶ ዝም አትበል ጌታ አባቶ። አንተ ስራ ትሰራለህ አሁን ትሰራለህና ስራ እንስራ አባታችንን ዝም አትበል ለኢትዮጵያ ብለን እንለምንሃለን። ተዋጋልን፣ ክፉን ተዋጋልን፣ ክፉን መናፍስ ታባርልን። አንተን ደግሞ ለማመስገን አብቀን አባቶ ክብርህን በኢትዮጵያ ውስጥ ለማንኛውም ሰው አይውሰድ ጌታ አባቶ። ማንኛውም ግለሰብም ሆነ መንግስት ያንተን ተአምር የሚያይበትን ዘመን ታመጣልን ዘንድ እንማጸናለን አባቶ። እግዚአብሔር ካላገዛቸው በስተቀር እነዚህን ሰዎች ማናገዛቸው እግዚአብሔር ነው የደረሰላቸው። እነዚህ የተባረኩ ዘሮች ናቸው፣ የተባረኩ ዜጎች ናቸው ተብለን በአንተ የምንጠራ ህዝቦች ታደርገን ዘንድ ውርደታችንን ታባርልን ታወጣልን ዘንድ በደስታ ትቀይርልን ዘንድ ሀዘናችንን እንማጸናለን አባታችን። ልባችን እናቅናለን እንዳንፈራ። እመኑ እናንተ አትፍሩ፣ እኔም አምላክ እንደሆንኩ ወቁ ብለህ እንዳልከው ጌታ አባቴ ኢትዮጵያኖች በሙሉ አንተ አምላክ ደራሻችን የምትፈርድልን በቅን አምላክ በቅንነት የምትፈርድልን መሆናችንን አምላክ መሆንህን እንድናውቅ ደግሞ እንዳንፈራ ደግሞ ለጠላት ደግሞ ልቦናችንን እንዳናሸንፍ ለጠላት ደስታ እንዳይሆን ልባችንን በአንተ መተማመን አድርገን ያንተን ስራ ያንተን ተአምር የምንጠባበቅ በጉጉት የምንጠባበቅ ልጆች ታደርገን ዘንድ እንማጸናለን። የፍርሃት መንፈስ በጌታ በኢየሱስ ክርስቶስ ስም ከኢትዮጵያኖች ልብ ውስጥ በሙሉ የተባረረ ይሁን። አንተ ብቻ አዳኛችን መሆናችንን የምናውቅበት እጃችንን ልባችንን ለአንተ የምንዘረጋበት ዘመን በቅርብ እንደምናይ እና እንደምንደሰት በደስታ የሐዘናችንን ውርደታችንን በደስታ እንደምትቀይርልን ደግሞ እናምናለን ጌታ አባት። በዚህም ማምነን እንጸልያለን። በዚህም ማምነን ነው የምንጸልየው አንተ ጋር የምንመጣው። አንተ ጨለማ የሆነውን ብርሃን ማድረግ የምትችል ያልነበረውን ሰላም ሰላም አድርገ የሞተውን ማስነሳት የምትችል አምላክ እንደሆንክ ስለምናምን አሳይተህናልም። ደግሞ የሞተውን የሸተተውን የነበረውን አላዛርን አስነስተ የሞተውን የሸተተውን ስጋ የሞተውን የተባለውን አላዛርን እንኳን አስነስተ ሕያው እንዳደረግከው አሳይተህናል በጌታችን በኢየሱስ ክርስቶስ ስም። አሁንም ኢትዮጵያ አለቀላት አዘነች ምናምን ብሎ የሚለውን የሞት የሚያወራ መንፈስ ለውጠህ አንተ ሕያው እንደምታረግ ህዝብህን እንደምታስነሳ እናምናለን እና አባታችን ሁለትም ሶስትም አራትም ጥቂትም ሰው ብታገኝ ለነሱ ስትል ለእኛ ስትል ጌታ አባት ለልጆች ስትል ውርደታችንን ታወጣለን ዘንድ እንማጸናሃለን አባታችን። ስላገዝከኝ በመንፈስ ስለመራኸኝ ወደ ጸሎት ስለመራኸኝ አመሰግንሃለሁ አባታችን። ደግሞ አታቋርጦ በቃ ስም እግዚአብሔር ኢትዮጵያን ምድር እስኪፈውሳት ድረስ ምድራችንን እስኪፈውሳት ድረስ ወደ አንተ ማንቋቋጣችን አናቆምም፣ ወደ አንተ መጸለያችንን አናቆምም ጌታ አባቶ። እንማጸንሃለን፣ አሁንም እንማጸንሃለን፣ ወደፊትም እንማጸንሃለን። ሳናቋረጥ አንተ ጋር እንመጣለን አባታችን። እርዳን፣ በጸጋህ አግዘን ብለን ለመን አባታችን። ኢትዮጵያ ላይ በቅርብ ጊዜ በምድሪቷ ላይ እረፍትን እንደምትሰጥ እናምናለን። ምስጋና ደግሞ ለአንተ እንደምናቀርብ ተሰብስበን ደግሞ እናምናለን። በዚህም ደግሞ እንደሰታለን። አንተን ደግሞ በሀገራችን በኢትዮጵያ ከፍ አድርገን እንደምናመልክ ከማንኛውም ዘመን በፊት ነነዌን ሕዝብ ሊጠፉን የተባሉትን ሰዎች እንዳዳንካቸው የኢትዮጵያ ደግሞ መዳን የሆነበትን ጊዜ በቅርብ አምጥተ ሁሌ ያንተን ማዳን ያንተን መገኘት ምናምን
መንግስን የምናውጅበትን ዘመናቶች እንድታመጣልን እንማጸናሃለን። አባታችን ስላገዝከኝ ስለረዳኸኝ በመንፈስ እናንተ መጸለይ አትችሉም ብለሃል፣ ግን መንፈስ በመጣ የእውነቱ መንፈስ በመጣ ጊዜ አግዛችኋል፣ ይረዳችኋል ብለህ እንዳልከው ስላገዝከኝ ስለመራኸኝ ብርታቴ ስለሆንክ ክብሩን ሁሉ ለአንተ ጠቅልዬ እሰጥሃለሁ። አባቴ አከብርሃለሁ፣ አደንቅሃለሁኝ። በጸሎታችንን ሁሉ በገናናው ልጅ በጌታችን በማዳኛችን በሆነው በጌታ በኢየሱስ ክርስቶስ ስም ሁሉ ተቀበልልን። በቅዱሱ መንፈስ እኛ ውስጥ የሚኖረው ለዘላለም ይኖር። ኢትዮጵያ ውስጥ ንገስ፣ ዓለም ውስጥ ንገስ፣ ምድር ውስጥ ንገስ። አንተ ካለህን እኛ ምንም አንሆንም። ጌታችን አንተ አዳኛችን፣ አንተ ትልቁ እኛ ጋር ስላለ ትንሹን ዓለም ላይ ያለውን መንፈስ አንፈራም። ምክንያቱም አንተ አሸናፊ፣ አንተ እንደምትበልጥ ስለምናምን ጌታ አባታችን በእምነታችን ጸንተን እንድንኖር እርዳን። ቤተክርስቲያንን፣ ህዝብን ሁሉ አቁም ጌታ አባት፣ የአንድነትን መንፈስ ስጠን ብዬ ለመንኩ በጌታ በኢየሱስ ክርስቶስ ስም አሜን።